የከተማውን ገጽታ ከሚያበላሹት ነገሮች አንዱ እንዲህ ያለ አሰራር ነው። ይህ የምንመለከተው እንግዲህ በአካባቢው ነዋሪዎች ባሉበት ቦታ ላይ እንዲህ ያለ የቆሻሻ ክምር ተጥሎ መንገደኛም ቢሆን መተላለፍ የማይችልበት ለበሽታ በሚዳርግ ሁኔታ ተሰብስቦ ይገኛል። የምንመለከተው እንግዲህ ለመንገደኞችም ለአካባቢው ነዋሪዎችም እጅግ በጣም ለጤናቸው አደገኛ ነው። በአንድ ወቅት የዚህ አካባቢ ነዋሪዎች አካባቢውን በጓሮ አትክልት ለመሸፈን ከፍተኛ ጥረት አድርገው ከፍተኛ ወጪም አድርገው አካባቢውን የማስዋብ ጥረት ባደረጉበት ሰዓት እዚህ ደግሞ እንደሚታየው እንዲህ የቆሻሻ ክምር በቤታቸው አካባቢ እየተደረገ ይገኛል። ይህንን የሚመለከተው አካል ምን አይነት አስተያየት ይኖረው ይሆን? የአካባቢው ነዋሪዎች እጅግ በጣም ተማረዋል። ሕፃናትና አዋቂዎች ለከፍተኛ በሽታና ለተለያዩ ችግሮች ተጋልጠዋል። የምንመለከተው በንፋስ ስልክ ላፍቶ ክፍለ ከተማ ውስጥ የሚገኝ አንድ አካባቢ ነው። አካባቢውን በቆሻሻ እንዲበከል ያደረገው አካልስ ምን መልስ ይሰጥ ይሆን? ለአካባቢው ህብረተሰብና ለከተማዋ ነዋሪዎችም በመንገድ ላይ ለሚተላለፉት በአካባቢው ለሚተላለፉ ሰዎች የጤና ጠንቅ መሆኑን የከተማ መስተዳድሩ እና ይህን ይመስላል የአካባቢው ነዋሪዎች ኑሮ።